ፍቅርሽ ድንግል መሰልሽኝ እናቴ ማርያም የቤቴ ዋልታ የረፍቴ ገነት የልቤ እርካታ ጥቂት ስነግርሽ ብዙ አሰጠሽኝ በእናትነትሽ ድንግል መሰልሽኝ በልዩ ፍቅርሽ ድንግል መሰልሽኝ። ከ21 ዓመት ልጅሽ የተላከ ደብዳቤ። የሰማይና የምድር ንግሥት እመቤቴ ማርያም ሆይ የልደት ነገር ሲነሳ አብረሽ የምትነሺ ደስታዬ ደስታሽ የሆነ እናቴ ዛሬ ልደቴ ባንቺ ይክበር። የልደቴ መታሰቢያ ላንቺ ይሁን። ከኖርኩባቸው ዓመታት እኔ ካንቺ ጋር የኖርኩበትን ጥቂት ጊዜ ታውቂዋለሽ። አንቺ ግን 21 ዓመት ከ9 ወር ከ5 ቀን ሳልሰለችሽ ከኔ ጋር ነበርሽ። እረ እኔማ ክጄሽም የነበረበት ጊዜ ነበር። እሱን ሁሉ እያየሽ ሳትለይኝ እስካሁን ድረስ የጠበቅሽኝ ትዕግስተኛዋ እናቴ አሁንም እስከ መጨረሻዋ ሰዓቴ ድረስ ታገሺ። ተስፋ አትቁረጭብኝ፣ አትለይኝ። ሕይወቴ መታሰቢያ የሚሆን ስጦታ ያላት ሆና ላንቺ ባበረከትኳትና ደስ ባለኝ ነበር። ግን ደግሞ አንድም ስጦታ ሆኖ የሚሰጥሽ ነገር የለባትም። ባይሆን ልጅሽ ወዳጆችሽን ባስታወሰ ጊዜ የተረሳው እንዳልሆን የሚያስታውስበት ብቸኛዋ ምክንያት ሁኝልኝ። አንቺ ራስሽ ለሕይወቴ መታሰቢያ ሁኝላት። ለአባቴ እናት ሆይ ሆንሽ እመቤቴ ማርያም ሆይ ከእናትነት ፍቅርሽ ላይ የአያትነት ስስትሽን ማጉደለሽብኝ አታውቂም። እናቴ ዛሬ ስለ መወለድ ያመሰገንኩብሽ። እንኳንም ተፈጠርኩ አስባልሽ፣ እንኳንም አወቅኩሽ፣ እንኳንም ወደ ሕይወቴ መጣሽ። የኔ ጥበበኛ፣ የኔ ትዕግስተኛ፣ እግዚአብሔር ራሱ የሰጠኝ የማትገቢኝ ስጦታዬ። መቼ የሰራሁት አንድ ጥሩ ነገር ኖሮ መቼ አስደስቼው አውቅና አንቺን ይሰጠኛል። እንደው ስለበዛው ቸርነቱ የማትገቢኝ ሽልማት ያደረገልኝ እንጂ። እናቴ ለካ ፍቅርሽ ያማል፣ ለካ አንቺን መውደድ ቁርጥማት አለው፣ ለካ ፍቅርሽ ያስቃስታል። ይኸው አሁን ጀርባዬን የሚያቃጥለውን ያህል እንዲሁ ልቤን እያቃጠልሽ አንቺን ከመውደድ ለደቂቃም ቢሆን እረፍት ሳትሰጪው ኖሪ። እናቴ አርጌ የማላውቀውን ላርግ ብዬ ተሰቃየሁ። እኔ ልምዱም እውቀቱም የለኝም አውቃለሁ። ግን ደግሞ ስለ አንቺ ብዙ ማለት እፈልጋለሁ። በፈቀድሽላቸውና ፍቅራቸውን በገለጹልሽ ወዳጆችሽ እየቀናሁ አልቅሻለሁ፣ ብዙ ጊዜ አልቅሻለሁ። እናቴ ለእኔም ለችግሬ ደርሳ ይህን ድንቅ አረገችልኝ ብዬ ታምርሽን ከመንገር አልፌ እንዴት እንደማፈቅርሽ በትንሹ እንኳን እንድገልጽልሽ ፍቀጅልኝ እናቴ። እነሱ ግን እንዴት ቻሉሽ? እንዴት ነው የወደዱሽ? እንዴት አስቻልሻቸው? እንዴት ነው የጻፉሽ? እንዴት ነው የሳሉሽ? ለዚች እንኳን ያልቻልኩም እኮ። ሆዴንም እጆቼንም እኩል አንቀጠቀጥሻቸው። ሰውነቴን ሁሉ አንዳች ነገር ወሮ አለቃለኝ። የአይኔ ቆብ በተንቀሳቀሰ ቁጥር ድምፅ እስኪያወጣ ድረስ እንባ ያልቆማለኝ። ማንን ተማምና ነው እስከሚያስብል ድረስ ልቤን ባንቺ መተማመን ሞልተሽ አንድም ነገር እንዳልፈራ መመኪያ የሆንሽኝ እናቴ፣ ጠባቂ፣ ወዳጄ፣ አማካሪ፣ እህቴ፣ ሁሉ ነገሬ። ጠበል በሆነው ፍቅርሽ አጥምቀሽ ነፍሴንና ስጋዬን ፈውሽልኝ። ተጠምተውሽ እንዳይቀሩ በፍቅርሽ አረስርሻቸው። በደል የማያውቀውን ልጅሽን ግርፋት እያየሽ ይኸው ስጋው ከስጋዬ አጥንቱ ካጥንቴ የሆነው ልጄ እያልሽ እንዳለቀስሽ ርኅሬቷ እመቤቴ ሆይ ከበደል ውጭ የማላውቀው ልጅሽን የኃጢአት ግርፋት ሲያሰቃየኝ እያየ አይቶ ዝም የማይለውን የእናትነት እንባ
እንባሽን በልጅሽ ፊት አፍስሽልኝ። እናቴ እንባሽ ተስፋዬ ነው። ምን ብወድቅ ብሸትም ለአንቺ ግን ረክሼብሽ አላውቅም። እንደ ንጹሕ ሙሽራ አቀፍሽኝ እንጂ ተቀበልሽኝ እንጂ አንቺ መቼ እኔነቴ ቆሽሾብሽ ያውቃል? የመድኃኒት እናት ህመሜ አንቺ እንዳለሽኝ አይቶ በኖ ይጠፋልኝ ዘንድ አሁንም በልቤ ሙሉ ስፈሪ። ምንም እንኳን ላንቺ የሚገባ ባይሆንም አንቺው ማረፊያ እንዲሆንሽ አጽድተሽ ግቢበት። አደራ ስትመጪም ልጅሽን እንደያዝሽ ነይ ብዬ በእምነት እጠራሻለሁ። ልጠፋበት ከነበረበት ጎዳና የተመለስኩብሽ ምክንያቴ በደመ ነፍሴ ሄጄ መንገዴን በሳትኩ ጊዜ ገልጬ ያየሁብሽ ዓይኔ ብርሃኔ እመቤቴ ማርያም ሆይ አሁንም በራሴ የማየት አቅም እንደሌለኝ አውቀሽ ከኔ አትራቂ። ይልቁንም ልጄ ነይ እያልሽ በመረጥሽልኝ መርተሽ ከልጅሽ አድርሽ። በሰበብ በአስባቡ አንቺን የምወድበትን መንገድ የከፈትሽልኝ እመቤቴ ማርያም ሆይ ይኸው ለምትወጂው ልጅሽ ስለ አባትነቱና ስለ ቸርጆቹ ምስጋና ሳቀርብ እያየሽ ደስ ይበልሽ። የታመመውን እያከምሽ፣ የተጨነቀውን እያማከርሽ፣ የተቆጣውን እያረጋጋሽ የምትኖሪ ለራስሽ ኖረሽ የማታውቂ ለእናትነት ብቸኛ ልኮ የሆንሽ እመቤቴ ማርያም ሆይ አመሰግንሽ ዘንድ ያደረግሽልኝን ማየት አይጠበቅብኝም። በሕይወቴ ውስጥ መኖርሽ ብቻ ትልቁ ተአምርሽ ነው። ስለ እርሱ ሳመሰግንሽ ልኑር። ከምስጋናሽ ባህር ጠልቄ ገብቼ የተገባሽን ያህል ባላቀርብልሽም ባመሰግንሽ ጥቅሙ ለእኔ ነውና ባይሆን ከዳር ቆሜ በጣቴ ጫፍ እንድነካው ፍቀጅልኝ። ዘመኔን ሁሉ የሚባርክ ትልቁ ስጦታሽ ይሆንልኛል። ለኃጢአተኛ ጽድቁ የምትሆኝ እመቤቴ ማርያም ሆይ ለእኔም ብቸኛ ጽድቄ ነሽና ስለ አንቺ ብሎ የምሮኝ ዘንድ የማይረሳውን ልጅሽን ዘወትር አስታውሽልኝ፣ አሳስቢልኝ።